የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የትግራይ ክልልን የሚያስተዳድረው ህዝባዊ ወያኔ ሓርነት ትግራይ ህወሓት ትግራይ በሚገኘው የመከላከያ ጦር ሰፈር ላይ ጥቃት መፈጸሙን ሠራዊቱም ሀገሩን የማዳን ተልእኮውን እንዲወጣ ትዕዛዝ እንደተሰጠው ዛሬ ማለዳ አሳውቀው ኢትዮጵያውያን በየአካባቢያቸው ሊከሰቱ የሚችሉ ትንኮሳዎችን በንቃት እንዲከታተሉና ከመከላከያ ሠራዊት ጎንም እንዲቆሙ ጥሪ ካቀረቡ በኋላ በማህበራዊ መገናኛ ዘዴዎች የተለያዩ ስሜቶች ተንጸባርቀዋል። እርምጃው ተገቢ ነው ከሚሉት አንስቶ የሚያዋጣው ሰላማዊ መፍትሄ ነው ሲሉ ሐሳብ ያቀረቡ ብዙዎች ናቸው። ከመካከላቸው ዳዊት ዳስ ዶክተር አብይ እስከዛሬ ህግ ባለማስከበር ንጹሃን ሲሞቱ የእምነት ቤቶችና የሀገር ንብረት ሲወድም ዝም በማለት ህዝብ አዝኖብህ ነበር። አሁን የጀመርከውን በድል ጨርስ። እግዚአብሔር ከሰራዊቱ ጋር ይውጣ። የትግራይ ህዝብ ክፉ አይንካው። ኢትዮጵያ ለዘላለም ትኖር ሲሉ በፌስቡክ አስተያየታቸውን ሰጥተዋል። መወያየት መደራደር መከራከር እንጂ ጦርነት ለማንም አይጠቅምም። በምዕራብ ከኦነግ ጋር፣ በሰሜን ከህወሓት ጋር፣ በመላው ኦሮሚያ ከተሞችን ጨምሮ ከቄሮ ጋር የብሔር ጥያቄ አንግበው እያቆጠቆጡ የመጡ ብሔሮችን በምን አቅም ነው የሚያሸንፈው? ሀገር ለማዳን ከተፈለገ በጠረጴዛ ዙሪያ ተመለሱ ያሉት ሲበራ ኤልኢ ቶሎሳ ናቸው። ከነዚህ ላብነት ካቀረብናቸው አስተያየቶች ሌላ ቁጣ፣ ዘለፋና ወቀሳ የያዙ በርካታ አስተያየቶችም በማህበራዊ መገናኛ ዘዴዎች ተንሸራሽረዋል። ከአብይ ጥሪ በኋላ የክልል መንግስታት መሪዎች ድጋፋቸውን የገለጹባቸውን መግለጫዎችም አውጥተዋል። ከመካከላቸው የኦሮሚያ ፕሬዝዳንት ሽመልስ አብዲሳ ህወሓት በኢትዮጵያ መከላከያ ኃይል ላይ ይፈጽማል ያሉትን ጥቃት ለመከላከል መንግስታቸው ከፌደራል ኃይሎችና ከህዝቡ ጎን እንደሚቆም አስታውቀዋል። ህዝቡ ከመከላከያ ጎን ሊቆም ይገባዋል ሲሉም አሳስበዋል። የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ በበኩላቸው በአማራና በትግራይ ክልል ድንበር ላይ ህወሓት ሞከረ ያሉት ጥቃት በክልሉ ልዩ ኃይል ሙሉ በሙሉ ከሽፏል ሲሉ ተናግረዋል። ህዝቡ ወታደራዊውን እርምጃ በመደገፍ ከመንግስት ጎን በመቆም እንዲያግዝና አካባቢውን እንዲጠብቅም ጥሪ አቅርበዋል። የቤንሻንጉል ጉሙዝ ክልል መንግስትም ህወሓት ወስዷል ባለው ተንኳሽ እርምጃ ማዘኑን በመግለጫው አስታውቆ ሁሉም ሰላምና ደህንነትን ለማስጠበቅ ከመከላከያ ኃይል ጋር እንዲቆም ጥሪ አቅርቧል። የጋምቤላ ክልል ርዕሰ መስተዳድር ኡሞዱ ኡጁሉ ጥቃቱን የሀገር ክህደት ወንጀል ሲሉ ገልጸው የክልሉ የጸጥታ አካላት ህዝቡን የመጠበቅ ኃላፊነታቸውን እንዲወጡ፣ ህዝቡም በፈንታው ከጸጥታ አባላት ጎን በመሆን ሰላሙን የማስጠበቅ ኃላፊነቱን እንዲወጣ አሳስበዋል። የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው በበኩላቸው የአሁኑ ጠባጫሪነት ለሀገሪቱ አደጋ መሆኑን ጠቁመው አመራሩ፣ የጸጥታ ኃይሎችና ህዝቡ ሀገሪቱ ቀውስ ውስጥ እንዳትገባ በቅንጅት እንዲሰሩ ጠይቀዋል። የትግራይ ክልል መንግስትም ድምጸ ወያኔ በተባለው ጣቢያ መግለጫ አውጥቷል። በመግለጫው ህገወጥ አህዳዊ ቡድን ሲል የጠራው የፌዴራል መንግስት የትግራይን ህዝብ ለማንበርከክ በሁሉም የኢትዮጵያ አካባቢዎች የሀገር መከላከያ ሰራዊት በተጠንቀቅ እንዲቆምና ወደ ትግራይ እንዲጓዝ በማድረግ ለመውረር እያሰማራው ነው ሲል ክልሉን ከሷል። የሰሜን እዝ አምባገነን ያለው መንግስት የሚወስዳቸውን እርምጃዎች ለማክሸፍ ከክልሉ ጎን ሆኖ መታገል ጀምሯልም ብሏል። በዚሁ መግለጫው የትግራይ ህዝብ በህልውናው ላይ ያንዣበበ ያለውን አደጋ ለመመከት በከፍተኛ ዝግጅት ትግሉን እንዲቀጥልም ጥሪ አቅርቧል። በዚህ መግለጫ መሰረት በትግራይና ወደ ትግራይ የሚደረግ ማንኛውም የሀገር መከላከያ ሰራዊት እንቅስቃሴ ታግዷል። ወደ ትግራይ የሚደረግ ማንኛውም የአየር በረራም ተከልክሏል። ክልከላውን በሚጥስ ላይም ተመጣጣኝ እርምጃ እንደሚወሰድበትም ማስጠንቀቂያ ተሰጥቷል። በትግራይ የትራንስፖርት አገልግሎትም አይኖርም እንደ መግለጫው።